አራንተ ነህ ሱፐርማርኬት ጉዳይ ኢትዮጵያ ከሳየም እስከ መጨረሻ ከኛ ጋር ሆኖ ኩንስ ሱፐርማርኬት ከንዱሪን አዳችሁ ላይ ባየነ መተለ ሱፐርማርኬት ማለት ነው አይ ሱፐርማርኬት ኢትዮጵያ ውስጥ አይደለም ምናምን አለኝ ውጪ ኦኬ ውጪ ነው አለኝ ይሄ አሁን ኢትዮጵያ ውስጥ አይደለ አንተ እ ኢትዮጵያ ነው ኢትዮጵያ ነው ቢታመንም ባይታመንም እንግዲህ እው ሀገራችን ያለነው አዎ ግን ሀገ ግን እኛ ቦታ ነው ሾላ ወተት የሚለውን አሳያቸው ላይ ያው የታለ ያው ላይ ፖስተሩ አዎ ሾላ ወተት ያው እዛው ሾላ ወተት ነምን ከኛ ነመ ሸካቤታ ኢትዮጵያ ራምቲ ጃኒ ያው ኩኒ ቢያስ ኢትዮጵያ ከሰችላ ባየነ መተላ ኢትዮጵያ ዝም ብላ ተፈነ ያፈረሰለ ወጭ 700 ነው 700 ነው ምናምን አምስት ሊትር እዚ ስንት ነው 690 አሪፍ ነው አማማል ቢቴ ምን መንገዘ ሙጫትያ ኦኬ ሙጫከት ያው ሴሬፋሚ ቢቴ ታኒ ይሄ ልጅ የኔ ጎደኛ ነው አብራን እየተማረን ነው ያው አዲስ አበባ ውስጥ መሆኑ ያው አንተ ምን ትላለህ አዲስ አበባ እንዴት ነው ያው እኔ መስላል እንግዲህ ምርጥ ነው አዎ ብቻ ሀገር አይደለም አዎ አዲስ አበባ ውስጥ ነው አዎ አሱመቲ አሱመጅራ እየገስጅራ ኩኒ ማማለ ነዚስ ቻኮሌት ጆሌ ቻኮሌት አለ ባይሲን ሀገሩ ኦኬ ቻኮሌቲን ሸጋዳ ሰሙዳፊስ ሰሙዳፊስ ነማ ቡሃርሳ ያ ምርጥ ነው ነሞነ ተኮተኮ ቢየከኛ እንት ፎቶ ቤታ አይ ኦኬ ይሄ እንደዚህ ቤቢ ነው ኩኒ ካም ቤቢ ቲሜ ቀብረ ሜቀ መስሲ ስንት ነው አቀው ኢባ ፍሪፍ ብሪሳዲ ኢባ ፍሪፍ ብሪሳዲ ሜ ሲራ አምፐርሲ ቤቢ ድራይ ቤቢ ድራይ ብሪሳዲ ብሪሳዲ ኩኒ ሞዩ ብሪ ኢባ ሻን ኢባሻኒ ፊሽን ታማች ኢባሻኒ ፊ ብሪ ኩደጃ ኩደጃ ሲ ከሰ ሲ ውስጥ ስንት አለ ከሰ መቀጅራ ኬስ 44 አባታና ኦኬ ነይ ጉድ ቤቢ ካምቢ ካምቢ ኦኬ እኛው በጣም አሪፍ ናቸው እነዚህ ማለት ነው ኮስት ታለ ኮሎ ለኮሮና ለኮሮና ማለት ነው ባለዛፍ ነው ትላለ እንደዚህ ያሳየ ኦኬ ኮስት አላሳየንም 114 116 ነው ሳኒታይዘር ነው 167 ብር ነው በጣም ቆንጆ ሳኒታይዘር ነው ተጠቀሙበት አለ በጣም ምርጥ ነው ማለት ነው ኮስት ስንት ነው ኮስቱ 45 45 ብር ኦኬ እነዚህስ አይ 53 ብር ነው እዚህ ማለት ነው ስንት ነው አንዱ ትራዚ ማለት ነው ኮስት እኔ 392 ብር ባይ አሪፍ ዳ 300 በሰዲ ፊ ሰገልት ነው ሰገልት ከንዶሪ መከማቴ እንዶሪ መስለኝ አይ ሶፋ ዳ ሶፋ ዳ ፍዮቴ ብዙ ነገር አለ የለኝ ቦታ ነው ማለት ነው 380 በጣም አሪፍ ነገር አለ እዚህ የሌለ ነገር አለ ማለት ነው እዚህ ሴቶች አለ እዚህ እንደዚህ ሄለዘር ሾፕ እንደዚህ አቤት ሰጪውና ራሱ ውስጥ ያዘው ውስጥ ያዘው ቤቢ ያዘው እንዳትጥለው እሺ ውስጥ ያዘው ውስጥ ያዘው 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 በደንብ ያዘው ያዘው አሁን ይሄኛው ሻምፖ ወደመቶ ነው ወደመቶ ስለሆነ አራት ብር ነው ማለት ነው እንካየ እሽና ይሄኛው ጥርስ ነው ባለፈው እንደዚህ ሰርቼ አይው ምንድነው አንተ ኢትዮጵያ ውስጥ አይደለም ምንም ነው ታውቃለህ ኢትዮጵያ ከሰምቲ ይሄ ኢትዮጵያ ውስጥ ነው አለም ሰለኛ 190 ምን ነው ታውቃለህ ታውቃለህ እንደዚህ ማለት ነው ይሄ ስንት ነው 100 እኛ
በጣም አሪፍ ናት። ይቀ ኢትዮጵያ ውስጥ አለ ቃር በጣም ነፍ አለ ቃዩ ደስት ምናምን አየ እኛ ሀገራችን ሞልቷል ቃ ብየከኛ ከሰመሽን ጉተ ይረላል ይሮ ደረበ ሹርፓን ይሮ ብየከስ ሱፐርማርኬት እንጅሩ ነው መጆጅራ ያን ነገር ዘስቲ ስንት ነው ያንዶ ማለት ነው? እሺ አንዱ ዋጋ 92 ብር ነው ማለት ነው። ስለዚህ እጫማ አለ የ ስንት ነው ሲኛው በእናት? እኛው 4800 ምናምን ነው። ይሄው አለ። እኛው ቀስቴር ነው። እኛው ቀስቴር አለ። ሙሉ ነው እንጂ የኛ 200 የኛ 6 ነው 6 አባ ነው ስንት ነው 240 ማለት ነው አረስ ነው እነዚህ ስንት ነው ለምሳሌ 230 ነው ነው ምናምን ማለት ነው ኦኬ የኛ አንዱ ማለት ነው የኛ አንዱ ማለት ነው ኦኬ እኛው ስንት ነው አንዱ? አረ ብዙ ነው በለ። ግን ኢትዮጵያ ውስጥ ቃ እንዳለ ነው አውቁት እኔ። ኢትዮጵያ ውስጥ ቃ በደንብ አለ። ዓለም ሳይ ነው እዚህ ፍሪጅ ምናምን የሚፈልጉ አይ? አለ ማለት ኢትዮጵያ ውስጥ። ኦኬ። ስለዚህ ይሄም እንደዚህ ማለ። እኛ ስቶፉ ውስጥ ነበር። እነዚህ ዳይፐሮች አሉ። አስራ ብር ነው። እሺ የዱቄት ነው እንጂ ለምሳሌ ይሄ ማለት እዚህ እነዚህ ማለት እነዚህ ሶፍት ነው። ይሄኛው ሶፍት ነው 48 ነው 48 ማለት ነው። ዳይፐር አለ። ይሄ መረዳ እንዳለ ሶፍት ነው። ይሄ ደግሞ የሴቶች ደግ አለ እነዚህ ነው እዚህ እነዚህ ማለት ነው። እነዚህ ኢትዮጵያ ነው። ስለዚህ ይሄም እዚህም አለ። የሮ ደርቤ ሱፐር ማርኬት ከኔ ወራ ቤት ሮይ ብየከን ብየከ ሰምቲ ብየ አላቲ ናንጃነት ሮኒ ቤተ ሰነ ሰነ አርሰኒ ቤተ በጣም አናደረኝ። ባለፈው አንተ ውሽተም ነው ኢትዮጵያ ሱፐር ማርኬት ኢትዮጵያ ውስጥ አይደለም አሉኝ። ይኸው ኢትዮጵያ ውስጥ ነው። እንደውም ከዚህ በለጠ ሌላ አለ። እሱ ደግሞ ሌላ ጊዜ እናንተ በደንብ ሳያለ ማለት ነው። ፉል አለ። ይኸው የፈለጋችሁ ይኸው ፉልም አለ። ፋሶሊያ ይኸው ማለት ነው። ማለት የሌለ ነገር የለም ኢትዮጵያ ውስጥ። ቶና አለ። ሀገራችን ውስጥ ብዙ ነገር አለ። ብዙ ነገር አለ። ዋናው ሀገራችን ሰላም ያርግ እንጂ ኢትዮጵያ ውስጥ የሌለ ነገር የለም። ለምሳሌ አሜሪካ ውስጥ ዛሬ ተመረተ፣ ኢትዮጵያ ውስጥ ዛሬ ነገ በነጋ ታገኛል። ስለዚህ ምንም ዋናው ሀገራችን ሰላም ይሆን እንጂ ብየከኛ ከሰ ወነ እንጅር እንጅሮቹ ተኮፋ ብዩ መከኛ ጋር ተረቢ ነገ ሀገሩ መለ ብየከኛ ከሰ ወነ እንጅር እንጅሩ ፎል ንጅራ ፋሶሊያ ማለት ነገር አለ። እስቲና ስንት ነው? አሁን የፋሶሊያ ሰው ነገር ነው። ዋና ሀገራችን ሰላም ይሁን እንጂ እንደውም አሁን ኢትዮጵያ ውስጥ አዲስ አዲስ ህንፃዎች የተገነባ ያለው እንደውም አረብ ሀገር የሌለ ህንፃ ነው። እኔ የሚመኘው ሀገራችን ሰላም መሆኑ እንጂ
ane fedin kiyo biye kenya tokote umane biye kenya sabar sabar musabalo mo tokote biye kana garte hala gari dan biye kun no tolte namu hundunu biye kun nurra hafte na biral legesi umane kenya kana sarabito ko gadu o ne sinja este enya onde bela banna raba ndom chips no e bokolo ne eh falgum ay question de ande zabat bela ni bela tam sare nazi ay biscuit ha biscuit mana mana la mato mato semana bruno se la zeba kaina eniza atabala ma zi nido alle nido bu da sala ma da buzino si da bra ya bra sabrno samatano okay nazi ruzno izi kabi alle ruz bicha no ruz manam izi alle izi demo pasta alle magic no imaro anta tegna alle biscuit wara baka ullum neger mo tsare biscuit chips yo tetta no yo aye nya ndezu ma khale ma inde tagna inde bara tagna So madre, ¿eh? Se gale, menale, menale, menale. No se mata, ¿no? Me sale fridge. Ale, ¿no? ¿Eh? Fridge, ¿no? Bazán, ¿no? Bazán, ¿no? Bazán, ¿no?